ሰላም ሰላም ባለም ዙሪያ ያላላችሁ ለቤቴል ቲቪ ተመልካቾች የክርስቶስ ሰላም ጸጋ ባላችሁበት ይድረሳችሁ። በስዊዘርላንድ እና እንዲሁም ዙሪክ ላይ የምትገኙ ኢትዮጵያውያን እና ኤርትራውያን የክርስቶስ ኢየሱስ ሰላም ባላችሁበት ይድረሳችሁ። የፊታችን ጁን 26 እና 27 እሁድና ሰኞ ጌታ ቢፈቅድና በህይወት ብንኖር መካንነትን ጭንገፋንና የተአምራት ፕሮግራም በዚህ ዙሪክ ከተማ ውስጥ ተዘጋጅቶላቸዋል። ያለፈው ወደፊታችሁ መጥቼ ይህን ማስታወቂያ እንደተናገር በዚህ ዕለት ላይ ለታሰሩ፣ ለታመሙ፣ በተለያየ እንቆቅልሽ ውስጥ ላሉ ሰዎች የምጸልይበት ልዩ ፕሮግራም ነው። በዚህ ፕሮግራም ላይ ለመሳተፍ እንዲሁም ከእንግሊዝ፣ ከፈረንሳይ፣ ከኢጣሊ በዚህ ከተማ በሚያዋስን ስፍራ ላይ የምትገኙ የእግዚአብሔር ቤተሰቦች መታችሁ ይህንን ጸጋ እንድትካፈሉ በጌታ ፍቅር አሳስባችኋለሁ። እንዲሁም ማክሰኞ ዕለት የቤቴል ቲቪ ፋሚሊ እና በጭንገፋው ስለሚሰቃዩ አንድ ለአንድ ጸሎት ከካሜራ ውጪ በተለያየ ቤተ እምነት ሙስሊም ይሁን ክርስቲያን ይሁን ይሄ እናንተንም የሚያካትት ፕሮግራም ስለሆነ መታችሁ የእግዚአብሔርን ጸጋ አብራችሁን እንድትካፈሉ በጌታ ፍቅር ላሳስባችሁ እንዲሁ እወዳለሁ። በዚህ ዕለት ማክሰኞ ከሰዓት ከ10 ሰዓት ጀምሮ መንፈስ ቅዱስ እንደነደን እስከ ምሽቱ 2 ሰዓት ድረስ አንድ ላይ የምንጸልይበት ጊዜ ይሆናል። እንዲሁም ቤቴል ቲቪ ፋሚሊ የምትሆኑበት የእግዚአብሔር መንግስት አብራችሁን የምትሰሩበት ቀን ይሆናል። ይሄ በዚህ ዕለት ላይ ለምታመሙ ህጻናት እጸልያለሁ፣ በኦቲዝም ላይ እንዲሁም መናገር ለማይችሉ በዘይት የምንጸልይበት ቀን ስለሆነ ይህንን ጸጋ ለመካፈል በውስጥ መስመር እየደወላችሁ ኢንፎርሜሽን እየወሰዳችሁ እየተመዘገባችሁ ያላችሁ አሁንም ይበልጥኑ ላልሰሙት ይህንን ማስታወቂያ እንድታሰሙ እጸልያለሁ። መውለድ የማትችሉ ለ10 ዓመት ለ20 ዓመት በመካንነት ውስጥ ያላችሁ ማህፀናችሁ የተዘጋ በጭንገፋ ውስጥ የትዳር ጭንገፋ ውስጥ ያላችሁ እነሆ እግዚአብሔር ነገሬን እንዲያስተካክል እፈልጋለሁ የምትሉ የእግዚአብሔር ቤተሰቦች መታችሁ ይህንን ጸጋ ተካፈሉ። መጽሐፍ ቅዱስ እንደዚህ ይላል፣ ገና ከዚህ የሚበልጥ ታያለ ነው የሚለው እና በህይወታችሁ ላይ በኑሯችሁ በጤናችሁ ውስጥ የእግዚአብሔርን እጅ ታያላችሁ። እግዚአብሔር በእነዚህ ቀናቶች ድንቅና ተአምራቶችን ያደርጋል። መታችሁ የእግዚአብሔርን ጸጋ ተካፈሉ። የሰማይ አምላክ እግዚአብሔር ይባርካችሁ። የናዝሬቱ ኢየሱስ ክርስቶስ ያድናል፣ ይታደጋል። ተባረኩ።